سلام بيتسويتش እንዴናችሁ እንኳን ወደዚህ ዩቲዩብ ቻናል በሰላም መጣችሁ በዛሬው ቪዲዮአችን የምንመለከተው ደግሞ ስለ ማይክሮሶፍት ወርድ እና ያለን ማለት ነው ቤዚክ የሆኑ ነገሮችን እና ያለን ምን ምን እንዳለው እንዴት እንደምንጠቀም እና የተለያዩ ቲፖችን እነግራችኋለሁ ማለት ነው ሶ ይሄን ዩቲዩብ ቻናል ሰብስክራይብ ማድረጋችሁን እንዳትረሱ ማለት ነው ላይክ ደግሞ ይሄን ቪዲዮ አይታችሁ ስጨርሱ ከተመቻችሁ ላይክ አድርጉልን አስተያየት ካላችሁ ኮሜንት ስር አስቀምጡልን በቀጣይ ምን እንድንሰራ የምትፈልጉትን ኮሜንት ላይ አስቀምጡልን ማለት ነው ስለምትከታተሉና እየተከታተላችሁ ስላለ ከልብ እናመሰግናለን ማለት ነው በመጀመሪያ ከመጀመራችን በፊት ማይክሮሶፍት ወርድ ሲከፍቱት ይሄንን ይመስላል እና እዚህ ጋር የተለያዩ ሜኑ ባሮች አሉ እነዚህ ሜኑ ባሩ ይባላል ፋይል ሆም ኢንሰርት ፔጅ ሌአውት ምናምን ሪፈረንስ ምናምን የሚሉት ሪቪው ቪው የሚሉት እነዚህ የተለያዩ ነገሮች ሜኑ ባር ይባላሉ ፋይል ላይ እንግዲህ እንደምትመለከቱት ማን ይቅርታ ሆም ላይ እንደምትመለከቱት ራሱን የቻለ ራሱ እንትን አለው የሚያመጣልን ነገር አለ አሁን ለምሳሌ ሆም ላይ የሚለውን ነገር ሆም ላይ ያሉትን ነገሮች ለማየት ግዴታ ሲገን ነገር መጻፍ አለብኝ ማለት ነው ስለዚህ የዩቲዩብ ቻናሌን ስም እጽፋለሁ ማለት ነው ኑማ ቲዩብ ብዬ ጻፍኩኝ ማለት ነው ከዛ ሆም ላይ እንደምትመለከቱት እዚህ ጋር cut copy format ሚላለ እና እዚህ ጋር ምንድነው አሁን ለምሳሌ ይሄንን cut ስለው ይጣፋል ማለት ነው ከዛው አላ እዚህ ጋር እንደምትመለከቱት paste ሚለውን ስነካው ይመጣል ማለት ነው ይሄ እንደዚህ ለማረጊያ ለማጥፋትና paste ለማድረግ ነው copy paste ይሄ logically የምታውቁት ነገር ስለሆነ ማለፍ እንችላለን ግን በሾርት cut ላሳያችሁ cutን ከፈለጋችሁ ምን ማድረግ ትችላላችሁ control x ስትጫኑ ከት ያደርግላችኋል ማለት ነው ከትን የምትፈልጉ ከሆነ ኮንትሮል ኤክስን ስትጫኑ ነው እንደምትመለከቱት ኮፒ ደግሞ ኮንትሮል ሲ ስትጫኑ ኮንትሮል ሲ ስትጫኑ እንትን ይላችኋል ማለት ነው ልጻፍላችሁ ኮንትሮል ሲ ስትጫኑ ምን ይመጣላችኋል ኮፒ ይመጣላችኋል እዚህ ጋር ደግሞ ኮንትሮል ሾርትከቶችን ነው ዛሬ ማሳያችሁ ሳይሆን ትንሽ መግቢያ ያህል ነው ማሳያችሁ ኮንትሮል ቪን ስትጫኑ ደግሞ ፔስት ይመጣላችኋል ማለት ነው ሶ በዚህ መንገድ እንትን እንላለን ማለት ነው አሁን እዚህ ጋር እንደምትመለከቱት እዚህ ጋር ፎንት አለ ፎንት እንግዲህ እንዲመጣ ከፈለጋችሁ ኮንትሮል ሺፍት ኤፍን ስነኩ እንትን ፎንት ያስመርጣችኋል ማለት ነው እንደምትመለከቱት አሁን እዚህ ጋር ኑማ 2 ሚሊዮን እሺ እዚህ ጋር ላምጣው ኑማ ቲዩብን ቀይ እሺ እዚህ ጋር ላምጣው ኑማ ቲዩብ ሼው ኑማ ቲዩብ ሚሊዮን እንግዲህ አሁን ፎንትን ቀይራለን ማለት ነው እዚህ ጋር እንደምትመለከቱት እቺን ቀስቷን ስነካ የተለያዩ ፎንቶች ያመጡልናል እንደምትመለከቱት ይሄው እዚህ ጋር እየመረጣችሁ ፎንቱን ማስገባት ትችላላችሁ ማለት ነው ሶ እኔ አሁን ይሄኛው ፎንት ተመቸኝ እንበል አይ ቲንክ እዚህ አካባቢውን አይቻለሁ እሺ ይሄኛው ፎንት ተመቸኝ ኑማቲው እሺ ከዛ አሁን ይሄኛው ፎንት ተመቸኝ ከዛ ምንድነው በቀጣይ ማረገው እንደምትመለከቱት እዚህ ጋር ቦልድ ማድረግ ይችላልው ቢ ማለት ቦልድ ነው ወይንም ደግሞ ኮንትሮል ፕላስ ቢ ቦልድ አረጋለሁ እዚህ ጋር ቦልድ ካረኩት በኋላ ከአንደርላይን እንዲኖረው ወይንም ደግሞ መስመር እንዲኖረው ማድረግ ይችላልው ሶ እንደምትመለከቱት መስመር አርገንበታል ማለት ነው አሁን ይሄንን መስመር ወይንም ደግሞ አንደርላይን መምረጥ እንችላለን ይሄው እንደምትመለከቱት ሁለት ሰረዝ ያለው እንዴ ተለያየ አንደርላይኖች አሉ ሶ እኔ ሁለት ሰረዝ ያለውን ላርክ በመቀጠል ኑማ ቲዩብ የሚለው በጣም አንሷል ቁጥሩን እዚህ ጋር እንደፈለጋችሁ ቁጥር መጨመር ትችላላችሁ ማለት ነው አሁን እዚህ ጋር ቁጥር 72 ላይ አረኩኝ እንበል እና 36 ላይ አረኩኝ እንበል እና ቁጥሩ እስከ 72 ድረስ ነው እኔ ፈለኩት ደግሞ ከ72 በላይ ከሆነ ምን አረጋለሁ 72 ላይ መጣና ከዛ ሆም ሚሎን እዚህ ጋር የመጨመር ምልክቷን እንዲ ክሊክ በማድረግበት ሰዓት እየጨመረ ይላል ማለት ነው እዚህ ጋር ደግሞ እንደምትመለከቱት በዚህ እንትን መቀነስ እንችላለን ማለት ነው ወይም ደግሞ ኮንትሮል ፕላስ እንትን ያንሳልን ክሊክ በመታረጉበት ሰዓት ኮንትሮል ፕላስ ያንሳልን ክሊክ በመታረጉበት ሰዓት ያነሰ ይመጣላችኋል ማለት ነው ሶ እኔ ላሁን ለማሳየት ስንት ላርገው እኔ አሁን ለማሳየት ለእናንተ 36 ሺህ እናርገው
አሁን 36 አድርገነዋል ማለት ነው እንደምትመለከቱት። በመቀጠል የምናየው እዚህ ጋር የሆነ የተሰረዘ ነገር አለ። ይሄ ጥቅሙ ምንድን ነው? አሁን ለምሳሌ እቃ የምሸጡ ከሆነ አሁን ለምሳሌ 250 እቃው 250 ዶላር ነው አላችሁ፣ 250 ዶላር ከዛ ነበረ ድሮ ነበረ፣ አሁን ግን 150 ሆኗል ስትሉ 150 ዶላር ሆነ ስትሉ፣ አሁን የኛው ስለተሰረዘ ምን ታደርጉታላችሁ? ሆም ላይ ትመጡና እቺን የመሰረዝ ምልክት ታደርጉና አሁን ሴልስ ላይ የሚሰሩ ሰዎች ይሄ ለእናንተ በጣም ይመቻቸዋል ማለት ነው። እንደምትመለከቱት እዚህ ጋር 250 ነበር፣ አሁን 150 ዶላር ሆኗል ብሩ ወይም የመግዣው እቃ ለማለት ነው። እንደምትመለከቱት እዚህ ጋር በመቀጠል የምንመለከተው ደግሞ ምንድን ነው? እንትን ስንሰራ ነው። አሁን ለምሳሌ ኢኩዌሽኖች ምናምን ስንጽፍ፣ አሁን ለምሳሌ ፔጅ ቱ ኦ መጻፍ ስፈልጉ እንደዚህ ነው የምጽፉታ። እንደዚህ አይደለም የምጽፉት፣ ግን መጻፍ ፈልጋችሁ። ስለዚህ ምን ታደርጋላችሁ? ኤች ትሉና እዚህ ጋር እንደምትመለከቱት ሆም ላይ እቺ ከታች ያለችውን ክሊክ ታደርጉና ቱ ትጽፉና ኦ ታደርጋላችሁ፣ ኦ ትጽፋላችሁ። ገባችሁ? በዚህ መንገድ ኤች ቱን መግለጽ ትችላላችሁ ማለት ነው። በመቀጠል ይሄኛው ከላይ ማድረግ፣ አሁን ለምሳሌ እዚህ ጋር ደግሞ ስኩዌር ማድረግ ስፈልጉ ኤክስ እቺን ትነኩና ስኩዌር፣ ኤክስ ስኩዌር እዚህ ጋር ደግሞ መስራት ትችላላችሁ ማለት ነው እንደምትመለከቱት። እሺ፣ አሁን ይሄ ሁሉ እያሳያችሁ ያለው ሆም ላይ ነው። አሁን ኑማ ቲዩብ የሚላል። ይሄ ኑማ ቲዩብ ከለር እንዲኖረው ፈለግኩኝ። ማለትም ለምሳሌ ኑማ ቲዩብን ይቅርታ ሰሌክት ሲያደርግ፣ እሺ ኑማ ቲዩብን አሁን ለምሳሌ ቆይ ለምን እንደዚህ አላደረገው? እሺ አሁን ይመቸኛል። ኑማ ቲዩብን ከለር ልሰጠው ነው። አሁን አንድ ላይን ከለር ልሰጠው እያሰብኩ ነው፣ ከለሩን ማለት ጽሁፉ ላይ ማለት ነው። ስለዚህ ምን ላርገው? እሺ እንደምትመለከቱት የተለያዩ ከለሮች አሉ። እሺ ሰማያዊ ያረኩት፣ ኑማ ቲዩብን ሰማያዊ ያረኩት። ከዛ ኋላ ጽሁፉን አሁን ሰማያዊ ያረኩት በዚች እንትን። አሁን ደግሞ ሙሉ ባክግራውንዱን ከለሩ ልቀይረው ነው። እንዴት ነው የምቀይረው? እዚህ ጋር እንደምትመለከቱት እችን ክሊክ አረግና ከፈለግኩ ቢጫ አረጋለሁ፣ አረንጓዴ አረጋለሁ፣ ሀሳማዊ አረጋለሁ። ስለዚህ የፈለግኩትን ከለር አረጋለሁ። ስለዚህ አሁን ስላሳማ ከለር እነካለሁ ማለት ነው። ስላሳማ ከለር በምነካበት ሰዓት ይኸው እንደምትመለከቱት ከለር ሰጠው። ወይም ደግሞ ላይታያችሁ ስለሚችል ሌላ ቢጫ ምናምን ላርግላችሁ። እሺ እቺ እንደምትመለከቱት ቢጫ ጋር መጥቼ ክሊክ ሳረግ ኑማቲው ይኸው እዚህ ጋር በዚህ መንገድ ይመጣልናል ማለት ነው። ጽሁፉን ጥቁር እናድርገው በደንብ እንዲታያችሁ። ኑማቲው ይኸው እንደምትመለከቱት ኑማቲውን ይኸው በዚህ መንገድ አመጣው ነው ማለት ነው። ሶ እሺ፣ እዚህ ጋር ደግሞ የምናደርጋለን አሁን በቀጣይ የምናየው ስለ ቡሌት ምናምን እናያለን። አሁን እዚህ ጋር ፎንቱን ትንሽ እንቀንሰው። እንዴት ነው የምንቀንሰው? እሺ እዚህ ጋር እንደምትመለከቱት እንጽፍና እንቀንሰዋለን። አሁን ለምሳሌ እዚህ ጋር ሰብስክራይብ፣ ላይክ፣ ሼር ብዬ ጻፍኩ እንበል። ከዛ እነዚህን ሶስቱን ክሊክ አድርጌ እዚህ ጋር እንደምትመለከቱት ቡሌት ውስጥ አስገባቸዋለሁ ከፈለግኩኝ። አሁን እዚህ ጋር እንትን ስላልኩ ነው ቀይ ቡሌቱ ለማስገባት እንዲመቸኝ ሁሉን ላጥፋና ላሳያችሁ። እዚህ ጋር ደግሞ አሁን እዚህ ጋር ቁጥሬ ነካው። ከዛ እዚህ ጋር ሰብስክራይብ እየጽፋለሁ ሰብስክራይብ። ከዛ ቀጥታ ኢንተር ምለውን ስነካ ራሱ ሁለት ሁለትን ይጽፍልኛል አውቶማቲክሊ ማለት ነው። ላይክ ብዬ ጽፋለሁ። ከእንደገና ኢንተር ስነካ ሌላ ሶስት ቁጥር ይጽፍልኛል። እኔም እዚህ ጋር ሼር ብዬ ጽፋለሁ ማለት ነው። እንደምትመለከቱት በዚህ መንገድ ቡሌትን ቁጥሮችን ማስገባት እንችላለን ማለት ነው። ቡሌትም እንደዛው ነው፣ ቀላል ነው። ቡሌትም ስናስገባ ሆም እንልና ቡሌትን ክሊክ እናደርገዋለን። ከዛ በዚህ መንገድ ቡሌቱ ይቀየራል ማለት ነው። አይታያችሁ መሰለኝ፣ ላተልቅላችሁ ፎንቱን። ፒሲ ትንሽ እንትን ነው። ይኸው እንደምትመለከቱ ሰብስክራይብ፣ ላይክ፣ ሼር ስል ራሱ ቡሌት ቡሌት እያደረገልኝ ይመጣል ማለት ነው። ይሄኛውን ቡሌት ደግሞ ካልተመቸኝ ምን አደርጋለሁ? መቀየር ይችላል። እንደምትመለከቱ ክብ አለ፣ አራት ማዕዘን አለ፣ እዚህ ጋር እንትን አለ፣ እዚህ ጋር እንትቺ ማድረግ እንችላለሁ ማለት ነው። ሶ በመቀጠል እዚህ ጋር የምናደርጋለን በቀጣይ እዚህ ጋር ሰብስክራይብ ብዬ ልጻፍ። ሰብስክራይብ
ይህ ጻፍኩኝ እንደምትመለከቱት። ይሄው ላተልቅላችሁና ይሄን ለማሳየት እንዲመቸኝ ነው። ሰብስክራይብ ብዬ ጻፍኩ። ከዛ እዚህ ጋር ሰብስክራይብ ብዬ ጻፍኩት ነገር ይሄው እንደምትመለከቱት ልክ አሁን ተሳስቼ ቲ ብዬ ጻፍኩና ስፔስ አረኩኝ። ከዛ እንደምትመለከቱት እዚህ ጋር ከታች ቀይ ነገር ያመጣላችኋል። ይሄ ቀይ ነገር ምንድነው? ስፔሊንግ ስትሳሳቱ ነው። ከዛ አሁን ክሊክ ስታረጉት ሰብስክራይብድ ሰብስክራይብ እንደ የተለያየ ነገር መጥቶ ያስመርጣችኋል ማለት ነው። እናንተ ብዙ ነገር ጽፋችሁ በመሀል ረስታችሁ የተሳሳተ የጎደለ ቁጥር የቆጠረ የጎደለ ፊደል ካለ እሱ ክሊክስ በምታደርጉበት ሰዓት መጥቶ ይሄኛውን ቁጥር ተሳስታችኋል፣ ይሄ ነገር ይጎለዋል ብላ ያሳያችኋል ማለት ነው። ሶ በመቀጠል እዚህ ጋር ደግሞ ማሳያችሁ ምንድን ነው፣ የታለ ሆም እዚህ ጋር አለ። ከዛ እዚህ ጋር ማሳያችሁ አሁን እዚህ ጋር ሰብስክራይብ እየጻፍኩት አለ። እሱ የራሱን ቀለም መስጠት እንችላለን ማለት ነው። ሰብስክራይብ ለሚለው እንደምትመለከቱት የራሱን ቀለም ሰጠ ነው ማለት ነው። እሺ ሶ እዚህ ጋር አንድ ደግሞ ወሳኝ ነገር አለ። አሁን ለምሳሌ እዚህ ጋር አሳይመንት እየሰራው ነው ልበል እና አሳይመንት እየሰራ ነው። እዚህ ጋር አሁን ለምሳሌ ሁሉንም ላጥፋውና አላሳያችሁ። ያው ማጠፋው በደንብ እንዲታያችሁ ነው አለ። ኢንትሮዳክሽን ብዬ ጻፍኩኝ። ከዛ ይሄን ኢንትሮዳክሽን የሚለውን ቁጥሩን እዚሁ ላይ መጨመር እችላለሁ እንደምትመለከቱት እንትሩን። እሺ ኢንትሮዳክሽን ብዬ ከዛ በኋላ እዚህ ጋር አንደርላይን አረኩኝ። ከዛ አንደርላይን ካረኩ በኋላ ቦልድ አረኩት። ከዛ እንደምትመለከቱት እዚህ ጋር የተለያዩ እዛ ጋ ይሄ ያረኩት በአንደኛው የመጀመሪያው ወይ ነው ርዕስ ለመጻፍ ስትፈልጉ። ከዛ ቱዴይ ሌሰን ምናምን እያላችሁ መጻፍ ትችላላችሁ። ከዛ ይሄኛውን አን እንትን ስላላረኩት ነው፣ ይሄንን አንደርላይኑን አላጠፋሁትም ቦልዱንም ስላላጠፋሁት ነው። ከዛ አሁን እዚህ ጋር እንደምትመለከቱት እንትን ፎንቱን ቀይረዋለሁ። ከዛ ከቀየርኩ በኋላ ጽሁፉን የፎንቱን እንትን ቀይረዋለሁ ማለት ነው። ሼው ቱዲ ሊስን ኢት አባውት ምናምን እያለ ይቀጥላል ማለት ነው። አሁን እንደዚህ በአንደኛው ይሄ ነው። ሁለተኛው ወይ ምንድን ነው እንደምትመለከቱት ይህንኑ መልሼ ከምጽፈው ኢንትሮዳክሽን ኮፒ በቅድም ያሳየኋችሁ ነገር አለ። ቅድም ያሳየኋችሁ ምንድን ነው? እንትንም ብቻ ነው ያሳየኋችሁ እንትን እንዴት እንደምናደርግ ቀይ ነገር ሲመጣብን ምን እንደሆነ። አሁን እዚህ ጋር አረንጓዴ ነገር መጥቶ ነበር። ይሄ የግራመር ስህተት ሲኖር አረንጓዴ ያመጣባቸዋል ማለት ነው። እሺ አሁን አይ ቲንክ ይመጣ አይመስለኝም፣ አስተካክየዋለሁ። እዚህ ጋር ኮማ ስላረኩ ነበር። አሁን እዚህ ጋር ቦልዱንና አንደርላይኑን አጠፋዋለሁ ማለት ነው። ሶ እንደምትመለከቱት ይሄኛው ቀጣይ እንትን ነው፣ እንዴት እንትን እንደምትሉ ኢንትሮዳ እንትን ስጽፉ ርዕስ ስጽፉ ሆም ሊሆን ትገቡና እዚህ ጋር እንደምትመለከቱት የተለያዩ እንትኖች አሉ፣ ሄዲንግ አጻጻፎች አሉ፣ ወይም ደግሞ ኢንትሮዳክሽን እና ምናምን ከላይ የምጽፉትን ነገር ከላይ እንደ ርዕስ የምጽፉትን ነገር የምጽፉበት የተለያዩ እንትኖች አሉ ማለት ነው። ሶ አሁን እዚህ ጋር እኔ የቱን መርጣለሁ? ይሄን መረጥኩኝ ማለት ነው። በመቀጠል ይሄን ከመረጥኩ በኋላ ፎንቱን እንደምፈልገው በምፈልገው ልክ አስተልቀዋለሁ ማለት ነው። ሶ ኢንትሮዳክሽን ብዬ እዚህ ጋር ደግሞ ይሄን ራሱ ኢዝ ለምንድን ነው የጻፍኩት ቱዴ ሌሰን አባውት ምናምን ምናምን ነገር እያለ ይቀጥላል ማለት ነው። ሺ አንደርላይን ነው። ቆይ ሶ እንዲህ እያለ እንዲቀጥል ማድረግ ትችላላችሁ ማለት ነው። ይሄኛው አንደኛው ነገር ነው። በመቀጠል የማሳያችሁ ነገር ደግሞ ምንድን ነው፣ ሆም ላይ አይ ቲንክ ጨርሰናል። ዋና ዋና የሚያስፈልጉትን ነገሮች ሆም ላይ አይተን ጨርሰናል ማለት ነው። ቡሌት አደራረግ፣ ፎንት አቀያየር፣ ይሄኛውን እንዴት እንደምትጠቀሙ ምን ለማድረግ እንደሆነ አሳይቻችኋለሁ ማለት ነው። በመቀጠል ኢንሰርት ላይ እንገባና እናያለን። ኢንሰርት ላይ በመጀመሪያ የምናየው ከቨር ፔጅ ነው። አሁን ለምንሰራው አሳይመንት ወይ ደግሞ ለምናስገባው ፕሮጀክት ከቨር ፔጅ ያስፈልጋል። ከዛ ይሄኛው ከቨር ፔጅ እንዴት ነው የምትሰሩት? እንደምትመለከቱት ራሱ ሰርቶ ያስቀመጣቸው ከቨር ፔጆች አሉ። እነሱ ከቨር ፔጆች ላይ በመተካካት ነው የምንሰራው። አሁን ለምሳሌ አንዱን ክሊክ እናደርግና አሁን ለምሳሌ ይሄኛውን ክሊክ አረኩኝ። ከዛ ካምፓኒ ኔም ኑማ ቲዩ ሄካፕ እንትሉ ነው
ከዛ እዚህ ጋር ማይክሮ ቅርታ ማይክሮ ሶፍት ቲ ማይክሮሶፍት ምን ወርድ ማይክሮሶፍት ወርድ ነው። ከዛ እዚህ ጋር ደግሞ ታይፕ ኦፍ ሰብታይትሉ ዝም ብላችሁ ነገር አለ ቀኑን ጻፉ። ዝም ብለን አይደረግም፣ ግን ያው ቀኑን ለእናንተ ለማሳየት ነው። ወሩ 1 ቀኑ 19 ዓመተ ምሕረቱ 2023 እዚህ ጋር ነው ቀን የሚጽፈው። ያው ዴት ይላል እዚህ ጋር እንደምትመለከቱት። እኔ ግን አሁን እዚህ ጋር ሰብታይትል የምንጽፈው ሰብታይትል ስላጣሁ ነው። እዚህ ጋር ታይትሉን ጻፍኩኝ፣ እዚህ ጋር ሰብታይትሉ ምን ልበለሽ ቲዩቶሪያል ለዋለ ወይ ደግሞ እንደዛ ብቻ እንደፈለጋችሁ ታርጋችሁ ጽፉታላችሁ። እዚህ ጋር ኦተሩ ደግሞ እዚህ ጋር ናሁ እዚህ ጋር እንደምትመለከቱ ኦተሩን እንትላለን። እዚህ ጋር ቀኑን እንደምትመለከቱት 1919203 ይኸው በዚህ መንገድ ካቨር ፔጅ መስራት ትችላላችሁ ማለት ነው። ከዛ ስለ ዶክመንታችሁ የሆነ ነገር ታታታታታ ታረጋላችሁ እዚህ ጋር ማለት ነው። ሶ ካቨር ፔጅ ለመስራት እንግዲህ በዚህ ዌይ ነው የምትሰሩት ማለት ነው። ካቨር ፔጁን እንደምትመለከቱት ይሄው ካቨር ፔጁ እዚህ ጋር አለ ማለት የተለያየ አለ የፈለጋችሁ ትመርጣችሁ መስራት ትችላላችሁ። ያው እኔ ዝም ብዬ ፊት ያየሁትን ስለሆነ ነው እያሳየኋችሁ ያለሁት ማለት ነው። ይቅርታ። ካቨር ፔጅ እንደምትመለከቱት ይሄው እዚህ ጋር ሰርቼ ጨረስኩኝ ማለት ነው። ፎቶ ማስገባት ከፈልጋችሁ ትችላላችሁ። ፎቶ አስገባ ምናምን ግን እንዴት እንደሆነ አሳያችኋለሁ ማለት ነው በኋላ። እሺ፣ እዚህ ጋር እንደምትመለከቱት የተለያዩ ነገሮች አሉ። ሆምን አይተን ጨረስን። እዚህ ጋር ብላንክ ፔጅ አለ። አንድ እቺ ነገር ክሊክ ላድርጋት እና እሺ፣ እዚህ ጋር ብላንክ ፔጅ የሚላለ እዚህ ጋር አዲስ ፔጅ ስትፈልጉ ምንም ያልጻፈበት ይህን ክሊክ በምታደርጉበት ሰዓት አዲስ እዚህ ጋር እንደምትመለከቱት ቅድም 2 ነበር፣ አሁን 3 ይሆናል ማለት ነው። ያው እንደምትመለከቱት አሁን 3 ሆነ ማለት ነው። ይሄ ብላንክ ፔጅ ምንም ያልተጻፈበት አዲስ ስፈልጉ ማለት ነው። በመቀጠል እዚህ ጋር ፔጅ ብሬክ እየጻፈ ይሆናል። ፔጁን ብሬክ ማድረግ ስፈልጉ አሁን ለምሳሌ ብላንክ ፔጅ እንኳን ባይኖር ድንገት አላ አንድ ፔጅ ስጨርሱ ሌላ ፔጅ ለመምጣት ነው። እዚህ ጋር ቴብል መስራት ስፈልጉ አሁን ለምሳሌ 4x3 የተለያየ አሁን ለምሳሌ እዚህ ጋር የሰራሁት እቺን ቴብል ሰራሁኝ ማለት ነው አዲሱ ብላክ ፔጅ ላይ። አሁን ግን የተፈለገው ቴብላችን ላይ ድሮ ቴብል እንለውና እሺ፣ አሁን እንዴት መሰላችሁ ማሳያችሁ። አሁን ቴብል እንዲሰራ ተፈለገ፣ ከዛ ምን እናደርጋለን ማለት ነው። እዚህ ጋር እንደምትመለከቱት ምን ቆይቀች ነገር አውት አውት ላድርገው አሁን እዚህ ጋር ኢንሰርት ቴብል አለ። እዚህ ጋር የፈለጋችሁ ቴብል አሁን ለምሳሌ እዚህ ጋር ኢንሰርት ቴብል እኮ ማለት እንችላለን። አሁን ኮለመኑ ስንት እንዲሆን ትፈልጋላችሁ? 5 ከሆነ እዚህ ጋር ደግሞ ሮ ደግሞ ስንት እንዲሆን 5 ወይም 5x5 እንዲሆን ከፈለጋችሁ እዚህ ጋር እንደምትመለከቱት 5 አሁን ይሄ እዚህ ጋር ያሉት እናጥፋቸው ከመጀመሪያ ለማሳየት እንዲመቸኝ። አሁን ኢንሰርት ጋር እንሂድና በጣም አንዛዘውባችሁ ይቅርታ። ኢንሰርት ላይ እንገባና ከዛ እቺ 5 አለሽ ከላይ እቺንም 5x5 እናደርግና ኦኬ እንለዋለን። እንደምትመለከቱት 1 2 3 4 5 1 2 3 4 5 5x5 የሆነ ቴብል ሰራል ማለት ነው። በዚህ መንገድ ቴብልን መስራት ትችላላችሁ ማለት ነው። ማንኛውንም ፒክቸር ስትፈልጉ ፒክቸር የሚለውን በምነኩበት ሰዓት ፒክቸር ያመጣላችኋል ማለት ነው። ከምትፈልጉት ቦታ ላይ ያመጣላችኋል ማለት ነው። እንደምትመለከቱት አሁን ዝም ብዬ ለእናንተ ላሳያችሁ። አሁን ይሄንን ታምቢነል አስገብቼ ላሳያችሁ። ይሄው ብላንክ ስፔሱ ላይ ይሄንን ታምቢነል አስገባሁት። የዩቲዩብ ቪዲዮዎችን ላይ አለ ሰርቷል። የዩቲዩብ ቪዲዮ ነጻ ኮርሶች ከነጻ ሰርቲፊኬት ጋር ከሃርቫርድ ዩኒቨርሲቲ ማግኘት የምፈልጉ ከሆነ ኦንላይን መማርና ይህንን ሰርቲፊኬት ማግኘት ትችላላችሁ። እሺ፣ አሁን ፒክቸሪን እዚህ ጋር እንደምትመለከቱት በቀላሉ ማስገባት ትችላለሁ ማለት ነው። ሼፖች አሉ እዚህ ጋር የተለያዩ ሼፖች አሉ። ይሄ ብዙም
ጠቃሚ አይመስለኝም፣ ግን ካስፈለጋችሁ ሴፖች መጠቀም ትችላላችሁ ማለት ነው። ቻርት መስራት ስትፈልጉ እንደምትመለከቱት የተለያዩ ነገሮች አሉ። እነዚህን በመጠቀም ፓይ ቻርት፣ ባር ምናምን የፈለጋችሁትን መስራት ትችላላችሁ ማለት ነው። ዋናው ነገር አሁን እዚህ ጋር ነው፣ ሄደር የሚላለ ሄደር ምንድን ነው? ከላይ አሁን ለምሳሌ ታይፕ ደ ዶክሜንት ታይትል ይላል። እዚህ ጋር ከላይ ማይክሮሶፍት ወርድ ይላል። ቅድም እዛ እንትን ላይ የጻፍኩት ስለሆነ ነው። ከቨር ፔጅ ላይ እንደምትመለከቱት በዚህ መንገድ እንትን ማስገባት ትችላላችሁ። ከፈለጋችሁ እናንተም ይሄው እንዲያርጋችሁ መቀየር ትችላላችሁ ማለት ነው። እኔ ግን እንትኑን እራሱን ልጠቀመው። እሺ፣ በመቀጠል ይሄኛውን ከሰራችሁ በኋላ ምን ታስገባላችሁ? ፉተር ትሰራላችሁ። ፉተር ከታች ማለት ነው። አሁን ለምሳሌ እዚህ ጋር እንደምትመለከቱት ታይፕ ቴክስት እና እሺ ማይክሮሶፍት ኑማ ቲዩብ እሺ ኑማ ቲዩብ እሺ። ከዛ በኋላ ፔጅዋን እዛ ላይ አለ እንደምትመለከቱት፣ እዚህ ጋር ፔጅዋን አለ። በመቀጠል እዚህ ጋር ፔጅ ቱን እኛውን ደግሞ ሰራን ማለት ነው። ሶ በመቀጠል ደግሞ ፔጅ ነምበር ይሄው አለ። ይሄንንም ለብቻው ፔጅ ነምበር ስፈልጉ ይሄንን የምታደርጉት አሁን ለምሳሌ እንደምትመለከቱት ከላይ ሲሆን፣ ከላይ ግን በብዛት ከታች ነው፣ ቦቶም ኦፍ ዘ ፔጅ ነው። ስለዚህ እንደምትመለከቱት እዚህ ጋር ለብቻው ፔጅ ያለ ምንም ቴክስት ምናምን ማስገባት ትችላላችሁ ማለት ነው። እዚህ ጋር ደግሞ ቴክስት ቡክ ጥግ ጋ ምናምን መሀል ላይ ምናምን እንደ ኳት ነገር መጻፍ ስፈልጉ ምናምን ልዩ ማስታወሻ ነገር መጻፍ ስፈልጉ ምናምን የምትጠቀሙበት ነው ማለት ነው። ስለዚህ እዚህ ጋር ደግሞ አሁን ለምሳሌ እዚህ ጋር እንደምትመለከቱት ዋች ዘ ቪዲዮ ዲስ ቪዲዮ ብያለሁ። ስለዚህ ጽፊ እንደዚህ ብዬ ጻፍኩላችሁ። አሁን እዚህ ጋር ግራመር ችግር አለ። ለምንድን ነው ደብሉ ካፒታል ስላልሆነች፣ ስለዚህ ይህን ስነቀው ደብሉን ካፒታል ያደርጋታል ማለት ነው። አሁን እዚህ ጋር ምን ለማሳየት ነው የመጣ ዋች ዲስ ቪዲዮ ያልኩት፣ እዚህ ጋር እንደምትመለከቱት ወርድ አርት አለ፣ የተለያዩ እንትኖች ፎንቶች አሉ። ይኸው አያችሁታ፣ ዋች ዲስ ፎቶ ቪዲዮ ይላል። እዚህ ጋር የተለያዩ በቃ ፎንቶችን እናንተ እዚህ ጋር ላይ እየመረጣችሁ ማስገባት ነው። እዚህ ወርድ አርት ላይ እየመረጣችሁ ታስገባላችሁ። ሪፍሌክት የሚያደርጋለ እዚህ ጋር እንደምትመለከቱት ወርስቲት ቪዲዮ። ስለዚህ እንደዚህ እያደረጋችሁ ማስገባት ትችላላችሁ ማለት ነው። ኢንሰርት ላይ እዚህ ደግሞ ኢኩዌሽኖች ነው ያሉት። እዚህ ጋር እንደምትመለከቱት ኢኩዌሽኖች አሉ፣ የተለያዩ ኢኩዌሽኖች አሉ። ቆይ እዚህ ጋር ላሸፋችሁ ክሊክ አድርጌ ኢኩዌሽኖችን መስራት ሲፈልጉ አሁን ለምሳሌ የምጽፉት ኢኩዌሽን ምናምን ካለ በቁጥር ነው ኦልሞስት እንደዚህ ነገር፣ ግን የምሰሩት ነገር ካለ ኢኩዌሽን ጋር የሚገናኝ ነገር እቺን ተጠቅማችሁ ነው የምሰሩት። ሲምቦሎች ደግሞ እዚህ ጋር የተለያዩ ሲምቦሎች አሉ፣ የፖስታ አለ፣ የስልክ አለ ምናምን ስትጽፉ ስትሰሩ የሚጠቅማችሁ ነገሮችን አሉ ማለት ነው። እዚህ ጋር እንደምትመለከቱት ዋና ዋና ነገሮችን ሰርተን ጨረስን ማለት ነው። ስለ ወርድ ማይክሮሶፍት ወርድ ኢንሰርትን ሆምን ጨረስን ማለት ነው። ፔጅ ላይአውት ላይ ዋና ዋና የሚጠቅመውን ነገር ነው ማሳያችሁ። ፔጅ ላይ ሌይአውት ላይ የምናየው ምንድን ነው? ይቅርታ፣ እዚህ ጋር ፔጅ ከለር የሚላለ ፔጅ ከለር የምትፈልጉትን ከለር እንደምትመለከቱት ማስገባት ትችላላችሁ ማለት ነው። እንደምትፈልጉት አይነት ከለር መጠቀም ትችላላችሁ ማለት ነው። አሁን ለምሳሌ እኔ ይሄኛውን ሰማያዊ ተጠቀምኩኝ ማለት ስለዚህ አሁን በመቀጠል ፔጅ ላይአውት ላይ እዚህ ጋር ዋተር ማርክ አለ። አሁን ዋተር ማርክ የሚለው ብዙ ቦታ ካያችሁ ተከፍሏል ምናምን ፔድ ምናምን የሚል ነገር የሚሰሩት እዚህ ላይ ነው። አሁን ለምሳሌ እኛ የምናደርጋለን ከስተም ዋተር ማርክ የራሳችንን እንሰራለን ማለት ነው። አሁን እዚህ ጋር ቴክስት ዋተር ማርክ የሚለውን ክሊክ እናደርጋለን። ከዛ እዚህ ጋር ይሄን እናጠፋውና ሰብስክራይብ ብለን እንጽፋለን። ሰብስክራይብ ብለን እንጽፍና ከዛ በኋላ ደግሞ እንትኑን ፎንቱን እንደፈለግን ማስተካከል እንችላለን ማለት ነው። ሳይዙንም መቀነስ መጨመር ትችላላችሁ ማለት ነው። አውቶ ከሚሆን 36 እናደርገዋለን። እሺ፣ እንደፈለጋችሁ ማስተካከል ትችላላችሁ። ዲያጎናል እና ሆሪዞንታል ማድረግ ትችላላችሁ። ሞር ዲያጎናል ነው የሚያምረው። ስለዚህ እኛ ዲያጎናል እናደርገዋለን ማለት ነው። አሁን አፕላይ እንለዋለን። አፕላይ በምናደርግበት ሰዓት ወተርማርክ ሰርቶ እንግዲህ የራሱ ወተርማርክ እኛ የጻፍንለትን ወተርማርክ ያመጣልናል ማለት ነው። ለምንድን ነው እዚጋ ያላመጣው? እሺ፣ ይኸው እንደምትመለከቱት ከለሩ ነው እንጂ አምጥቶታል። እሺ፣ ደምክቼ ዩዘር ኮማንድ ነው። ዞር በል እባክህ። ጌት ሞር ኢንፎርሜሽን ሴቲንግ ኦፍ ምን ሆኖ ነው?
ይደርሳል። እሺ ይሄኛው ከለር ይሄ አያችሁት፣ ከታች ቀይ በትልቁ እንዲያመጣ ቀይ እናድርገው። ቁጥሩን አሳንሽ የሆነው ለምንድን እንዳልሰራ የሚከለክለኝ አሁን ይሳለ ነው። እሺ ብቻ አይ ቲንክ ይታያችኋል ብዬ አስባለሁ። እዚህ ጋር እንደምትመለከቱት ሰብስክራይብ የሚላለ ባዶ ቦታ ይሄው፣ እዚህ ጋር እንደምትመለከቱት ወደ ጎን በትንሽ በ36 ፎንት ስላደረኩት ነው ቁጥሩ ፎንት ሳይዙን እንጂ እንደምትመለከቱት እዚህ ጋር ሰብስክራይብ የሚላለ ማለት ነው። እዚህ ጋር ይታያችኋል። እኔ እንዴት ላሳያችሁ ወይም ከለሩን እንቀይረውሽ ሻየር ጥቁር ሳደርገው ሰብስክራይብ የሚለዋል። እሺ ያው በነጩ ማየት ከፈለጋችሁ እንደምትመለከቱት ሰብስክራይብ፣ እዚህ ጋም ሰብስክራይብ ይላል ማለት ነው። እንደምትመለከቱት ፔድ ምናምን ብላችሁ እንደምጽፉት ሰብስክራይብ፣ ግን ቁጥሩን እኔ አሁን እዚህ ጋር ምንድን ነው አሳንሸዋለሁ ማለት ነው። ስላሳነሰስኩት ነው እንጂ እንደዚህ ነገር አይመጣባችሁ ማለት ነው። ሶ እሺ፣ በመቀጠል ፔጅ ላዊት ላይ ብዙ ነገር ሁለት ነገር አይተናል፣ ወተርማርክ እና ፔጅ ከለር አይተናል። አሁን ደግሞ ፔጅ ቦርደር እናያለን። አሁን እዚህ ጋር እንደምታዩት የተለያዩ እንትኖች አሉ፣ ፔጅ ቦርደሮች አሉ። ስለዚህ አሁን ዚግዛጉን ልምረጥ። ከዛ ቡስ ሁሉ ይሰወዳል። ከዛ ኦኬ ይላል። ኦኬ አትበሉ እዚህ ጋር። ይሄንንም አራቱንም ቦታ በአራቱም ሳይድ ክሊክ አድርጉት። ከዛ ከለር እንደፈለጋችሁ ማድረግ ትችላላችሁ። አሁን ጥቁር አደረኩት። ከዛ ኦኬ እንበለው። ከዛ ኦኬ እንደምልበት ሰዓት ያው እንደምትመለከቱት ይመጣል ማለት ነው። በጣም ግን እንትን እያለብኝ ነው፣ በጣም እያቆየብኝ ነው የሚያመጣው፣ ለምን እንደሆነ ባይገባኝም ማለት ነው። ብቻ ግን ያመጣላቸዋል። ሜን አይዲያው ይመጣል ነው። ቆሽ ማሽ አይ ቲንክ 36 ይሄው እንደምትመለከቱት ቦርደር መጥቶልናል ማለት ነው። ይሄው እንደምትመለከቱት ይሄው ቦርደሮች መጥቶልናል ማለት ነው። ስለዚህ እዚህ ጋር ሶስቱን ነገር አየን። እዚህ ጋር ሌላ ምን የሚጠቅማችሁ ነገር አለ? ያው ዋና ዋና ነገሮችን ለማየት ነው። ከለር ፎንት ኢፌክት አለ። ሪፈረንስ ደግሞ ይሆናላ ከባዮግራፊ ጋር ምናምን ሪፈር። አሁን ለምሳሌ የጻፋችሁት ነገር ሪፈር ማድረግ ስትፈልጉ ነው። ይሄ ብዙም የሚጠቅማችሁ አይመስለኝም። እዚህ ጋር ይሄ የምንለፈው አሁን እንደምትመለከቱት ሪቪው ጋር ደርሰናል። ሪቪው ጋር ምንድን ነው እንደነገርኳቸው፣ ለምሳሌ እዚህ ጋር ሪቪው ጋር ምንድን ነው ስፔሊንግ ቼክ ያደርጋል። አንደኛ ስፔሊንግ ቼክ ያደርጋል ግራመሩን እና ቅድም እንደነገርኳችሁ ማለት ነው ኤፍ ሰበንን ስትጫኑ፣ እንግዲህ ኤፍ ሰበንን ወይም ደግሞ በእኔ ኮምፒውተር ወይም ደግሞ በእኔ ፒሲ ከሆነ ቮሊዩም መቀነሻው ነው ኤፍ ሰበን ማለት። ኤፍ ሰበንን በምትጫኑበት ሰዓት አሁን ለምሳሌ እዚህ ጋር አበበ ኖ ኖ ኖ ጂጂኢ ልበል ምን እንደሆነ ብቻ ግን ጂጂኢ አልኩኝ ማለት ነው። ከዛ ሪቪው አልኩት። ጂጂኢ የሚባል ነገር የለም። ከፈለክ ኤግ በለው ኤጅ በለው ብሎ ያስመርጠኛል ማለት ነው። ከዛ ኤግ የሚለውን ነካና ቼንጅ ለዋለሁ። ቼንጅ በምልበት ሰዓት ኢሚዲየትሊ ይኸው ራሱ እንትን ይልኛል ማለት ነው። እንደምትመለከቱት ኤግ ብሎ ስፔሊንግን ቼክ ያደርግልኛል ማለት ነው። በፍጥነት ስትጽፉ ልትሳሳቱ ትችላላችሁ። ይህንን ስህተት ይቀንስላችኋል ማለት ነው። የጻፋችሁትን ወርድ ደግሞ እዚህ ጋር ካውንት ያደርግላችኋል። አሁን ክሊክ በምታደርጉበት ሰዓት 3 ፔጅ ተጠቅሜ ያለው 60 ቃላት ተጠቅሜ ያለው 321 ካራክተሮች አሉ ከስፔስ ውጪ። ከስፔስ ጋር 379 አለ። 8 ፓራግራፍ ተጽፏል። 47 ላይኖችን እንትን ብለሃል ተጠቅመሃል ይላል። ያ በቃ እንትን ያልኩትን በሙሉ የተጠቀምኳቸው ነገሮች በሙሉ ይጽፍልኛል። እዚህ ጋር እንደምትመለከቱት ዶክመንታችሁን እና ሰሌክት ያደረጋችሁትን ማንኛውም ነገር ትራንስሌት ማድረግ ትችላላችሁ። እዚህ ጋር ደግሞ ቋንቋችሁን ላንጉች የሚለው ላይ ሴት ማድረግ ትችላላችሁ ማለት ነው። ላንጉች ፕሪፈር እንዲኖራችሁ ማለት ነው። እዚህ ጋር ደግሞ ኒው ዶክመንት አለ፣ አዲስ ዶክመንት ለመስራት ምናምን ይጠቅማችኋል ማለት ነው። እዚህ ጋር አሁን ወደ መጨረሻውና ቪው ወደሚለው ልመጣላችሁ ማለት ነው። ቪው የሚለውን በምትነኩበት ሰዓት አሁን እያየን ያለ ነው ይሄ እንትን ፕሪንት ሲሆን የሚወጣውን አይነት እይታ ነው እያየን ያለ ነው፣ ገጽታው እያየን ያለ ነው ፕሪንት ሆኖ ሲወጣ ባለው ነው። አሁን ለምሳሌ ፉል ስክሪን እንዲሆንልን ስንፈልግ እንዴት ነው ፉል ስክሪን ሲሆንልን? ይኸው እዚህ ጋር ኢንትሮዳክሽን ብለን የሰራ ነው አለ፣ እዚህ ጋር እንትናችን አለ ምናምን ነገር እንትን ከቨር ፔጃችን አለ። ከፈለግን ደግሞ በምን ማየት እንችላለን?
እንደ ድራፍት አድርገን ማየት እንችላለን ማለት ነው። ላይክ እንደ እንትን ኖርማሊ ጽሁፍ ይሆናላ እንትን ስታነቡ ምናምን ነገር አሳይመንት ምናምን በብዛት መጽሐፍ ምናምን ኦንላይን ስታዩ ምናምን እንደዚህ ያለ የሚሆንባችሁ እንደሱ አድርገን ማየት እንችላለን ማለት ነው። በፈለጋችሁት ወይ እንግዲህ እንደምትመለከቱት ማየት ትችላላችሁ ማለት ነው። አሁን በፕሪንት ላይአውት ወደ ድሮ እንመልሰው ማለት ነው። ስለዚህ እዚህ ጋር ደግሞ እንደምትመለከቱት ዙም ማድረግ ትችላላችሁ። ያልታያችሁ ነገር በአንድ ፔጅ ማድረግ ትችላላችሁ፣ በሁለት ፔጅ ማድረግ ትችላላችሁ። አይ ቲንክ እንዲገለጥ ማድረግ ትችላላችሁ። እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። አይ ቲንክ ይሄ ቪዲዮ ያስተምራል፣ ላይ ይጠቅማል ብዬ አስባለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰብስክራይብ ማድረጋችሁ እንዳትረሱ። ይሄ ቪዲዮ ከተመቻችሁ ላይክ አድርጉ። አስተያየት እና ማንኛውም ነገር ካላችሁ አልተመቸንም ደግሞ ይሄን ብታስተካክል አይኖ ትንሽ አገላለጼ ትንሽ እንትን ሊል ይችላል፣ ግን የምትፈልጉት ነገር ካለ ልትሉኝ የፈለጋችሁት ነገር ካለ በሙሉ እንትን በቃላ ኮሜንት አድርጉልኝ፣ ሼር አድርጉት ምናምን ነገር። ይመቻችሁ።